የኃይል የፈውስና የትንቢት ኮንፈረንስ ከየካቲት 11 እስከ 16 ከሰኞ እስከ አርብ በጄፒኤስ ኢንተርናሽናል ቸርች በሉቃስ ወንጌል ምዕራፍ 5 ቁጥር 17 ላይ እንዲፈውስ የጌታ ኃይል ሆነለት እንደሚለው ለርሶም ሆነ ለቤተሰቦ የኃይልና የፈውስ ጊዜ ይሆንልዎታል። ለቀጥል ፍተኛው ትልልቅ ሾኮች አሉ፣ ሱቆች አሉ። እግዚአብሔር መልሶ ሲሰጥሻል። ተከፈተ። አሜን። ምንቱም ተስፋ አንቺ ነሽ። ከዚህ በፊት ነው የሰራው ጌታ እግዚአብሔር ደስ ያሰኛ። እጅሽ ላይ ስንዴ ተሰብስቦ ሲበሉ ስምንቱም ማል። ከዚህ በፊት ሁሉንም አብልተሻል። ለሁሉ በረከት ሆነሻል። የጌታ መንፈስ እንደዚህ አለ፣ የእናንተ ቤት ተአምራዊ ቤት ሜሬጃችሁ ራሱ እግዚአብሔር ራሱ የደገፈው። ብዙ ሰዎች ካሊዳቦ። አሜን። በእነዚህ ቀናት ታላላቅ የእግዚአብሔር ሰዎች የሚያገለግሉ ይሆናል። የቤተ ክርስቲያኒቱ ባለ ራእይ ነቢይ ሄኖክ ግርማ እግዚአብሔር ስትለምነው ይቆያል። አንድ ጸሎት ካልተመለሰ እግዚአብሔር ፈቃድ አይደለም ብለህ አትዝለለው። ከተዘጋ የጌታ ፈቃድ አይደለም ብለህ አትመለስ ደብድቦ። ቢሾፕ ዳዊት ሞላልኝ፣ ነቢይ በላይ ሽፈራው፣ ሬቨረንድ ተዘራ ያሬድ ይገኙበታል። አያም ልጦ ከየካቲት 11 እስከ የካቲት 16 ኮንፈረንሱ ይካሄዳል። ከሰኞ እስከ አርብ ከሰዓት ከ10 ሰዓት ጀምሮ፣ አርብ ከማለዳው 3 ሰዓት ጀምሮ ይካሄዳል። አዘጋጅ የኢየሱስ ትንቢት መንፈስ ዓለም አቀፍ ቤተ ክርስቲያን ጄፒኤስ። አድራሻ ከሩዋንዳ ኤምባሲ ወደ ቦሌ ሚካኤል በሚወስደው መንገድ ከአንኮበር እንግዳ ማረፊያ ገባ ብሎ የዲያብሎስ ሥራ የፈረሰ ይሆን። የክፋት ጉልበት ይመታ። የጨለማ አሰራር ሁሉ ይፍረስ። በዚህ አካባቢ የነገሰ ዘንዶ ይመታ። አይ ሁለት ጊዜ ጮኸ። አንድ ዘቱ ጌታ በኢየሱስ አዛሃለሁ። ሁለት ሂድ በኢየሱስ። ክብር ለጌታ ይሁን። ዛሬ ሰብሬዋለሁ። የሚቆጡ ያፍራሉ። ለምን መርጫለሁ? ለምን አንተ የኔ ነህ። ከሩቅ ነው የጠራው። ብዙ ኢንቨስት አድርጌባለ። ይህ ለእርሶና ለቤተሰቦ የኃይልና የፈውስ ጊዜ ነው። አያምልጦ። መቅረት አይታሰብም።